ከቴዲ አፍሮ ዘፈን የትኛውን ዘፈኑን ትወድለታለህ? ቴዲ አፍሮ ዘፈን አላውቀውም። አታውቀውም ቴዲ አፍሮ? ስልክ እሺ። ሚሊሊክ ጥቁር ሰው የሚለው ዘፈን ብዙ ብዙ አላውቀውም። ብዙ ማታውቀው? ስልክ ስልካውን ስለገዛሁት ብዙ አላየሁም። እሺ። ፍቅር እስከ መቃብር ነው የዘፈነውን ዘፋኝ አታውቀውም? ፍቅር እስከ መቃብር እሱ ማን ነው? እሱ ቴዲ አፍሮ ነው። እሱ ዘፈና ቃለሁ ታውቀዋለህ? እስቲ በልልኝ። ሲሰማው ነው እንጂ እኮ አታውቀውም። እሺ፣ ቴዲ አፍሮ ዘፈን ውስጥ የትኛውን ዘፈኑን ትወድለታለህ? ላምባዲና ላምባዲና ለምን ትዝታለህ? ተጋብዘክ ነበር እዝታ? አይ በግል አልገናኝም ከዘፈኑ ጋር፣ ከኔ ጋር የሚያገናኘው የለም። ግን ግጥሙ ምኑ ደስ ይለኛል። ግጥሙ እስቲ ትንሽ አይ አይ ሶስት ይላል ትንሽ ግድ የለሽ። እሺ ዘፈኑን ባይሆን ራሱ ግጥሙን በልልኝ። ግድ የለሽ የሚቀርስ አሁን አየ አይኔ ነው ላምባዲና። ከዛስ አሁን አየ ቴዲ አፍሮን ታውቀዋለህ? ምን የሚለውን ዘፈኑን ትወድለታለህ? ጃስተ ሰሪያ ለምን ደስ ይለኛል? እንዴት ከሁሉም ዘፈኖቹ እሱ ልትወደው ቻልክ? አይ ታሪክ ስለሚናገር ታሪክ ስላለ ሂስትሪ ላይ ጎበዝ ነው ማለት ነው። አይ ያን ያክል ሳይሆን ያው ታሪኩን እንዴት እንደዘፈነው ምናምን ሳስተው ደስ ይለኛል። ከዛ እንዴት ነው የዘፈነው ታስታውሳሉ? አይ ዜባውል ጉንፋን ሰላም። እሺ ቴዲ አፍሮ አውታቃል ኢትዮጵያ ሞዝ ዘፈን ምስ ከቴዲ አፍሮ በጣም የምትወደው ዘፈን ነው የትኛው ነው? ፒያሳ ጥቁር አንበሳ ምን ብሎ ዘፈን አለው? እንደዛ እስቲ በልልኝ ትንሽ ረሳሁት። እስቲ በልልኝ ዘፈኑን ትንሽ ረሳሁት። ፒያሳ ጥቁር አንበሳ የሚባለው ዘፈን የለሽም? ከዚህ ውስጥ ጥቁር ሰው የሚለው ነው ማለት ነው? አይደለም። ፒያሳ ጥቁር አንበሳ ከዛስ ቀጥልልኝ። ልጫወት? አዎ በለው። ስላላስታወስኩት ነው እኔ የመቹ ዘመኔ ፊታት ማይ እናቴ ለላምና ገሪ ቴዲ አፍሮን ግን አውቀዋል? ሚሊሊክ ጥቁር ሰው ሚላ አውቀዋል። እንደዚህ ሚል ዘፈን አለው አሁን ጥቁር አንበሳ ምን አለ? በቃሽ አባለ ታቋለ ምን የሚለውን ዘፈኑ ነው በጣም የምትወድለት? እንዴት መከራኔም ቆንጆ ሴት ሞዴል አላ። እሺ ቀጥል። ቀጥሎ ታላስ እንዴት መከራ ነው ቆንጆ ሴት ሞዴል አላምናንና ልቤ አላምናለና ልቤ አናለና ልቤ ተቃጥቅን ተከተላት። እሺ ቴዲ አፍሮ አውቀዋለሁ። ታውቀዋለህ? በጣም የምትወድለት ዘፈኑ ምን የሚለውን ነው? በጣም ሁሉንም ወድለታለሁ፣ ከምንም በላይ ከልቤ የምወደው ሁሉንም ነገር ወድለታለሁ። አንደኛ የምትወደው ዘፋኝ ነው ማለት ነው? ሀገሬ ኢትዮጵያ የሚለው። ሀገሬ ኢትዮጵያ። እስቲ ትንሽ ሀገሬ ኢትዮጵያ የሚለው አስታውሰኝ። ችግር የለውም። ሀገሬ ኢትዮጵያ የሚል እወድሻለሁ ምናምን ሀገሬ ማስታወስ አቃተኝ። ትንሽ አዘፍንልኝም ትንሽ ያው ድምፅንን ችግር የለው። እምዬ ሀገሬ ሀገሬ ኢትዮጵያ እምዬ ሀገሬ ነው። እሺ ትንሽ ታጋር ትንሽ ምን የሚለውን ዘፈኑን ትወድለታለህ? ዘፈን ማሬ ያው ማሬ ብቻ ማሬ ማሬ። እስቲ በለው አግዛ አይለም ማሬ ማሬ ወጫም ኑራ ማሬ አቦብዬ እሺ ሰብልዬ እጋፈ ይሄ ብቻ ነው። እሺ ቴዲ አፍሮን ታውቀዋለህ? አውቀዋለሁ። ምን የሚለውን ዘፈኑን ትወድለታለህ? ማሬ ማሬ ወጃም ኑራ ማሬ የሚለውን ጎጃም ኑራ ማሬ። እስቲ በልልኝ በደንብ ሰላም ትንሽ በልልኝ የምችለውን ያህል ማሬ ማሬ ጎጃም ኑራ ማሬ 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 ጎጃም ኑራ ማሬ። እሺ ቴዲ አፍሮ አዎ አውቀዋለሁ። ታውቀዋለህ? አዎ በአካል አላውቀውም እንጂ። በጣም የምትወድለት ዘፈን ከቴዲ አፍሮ ምን የሚለው ነው? ጎንደር ጎንደር የሚለው ትንሽ ጎንደር ጎንደር የቴዎድሮስ ሀገር ለአንዲት ኢትዮጵያ ለአንዲት ኢትዮጵያ ለእናት ሀገሩ
ዋልታና ማንገር